የህይወት ወንዝ የሚል ርዕስ ነው። የምትጽፉ ሰዎች የህይወት ወንዝ በሚል ሐሳብ ዛሬ እግዚአብሔር ቃል እንመለከታለን። እግዚአብሔር አምላክ እንግዲህ ስፔሻሊ አሁን አርብና ቅዳሜ የምትማሩ ሰዎች መንፈሳዊ ነገር የምንረዳበት ነገር ትልቅ ፖይንት፣ ብዙ ነገሮች የእግዚአብሔርን ሐሳብ ስንሰማ የእግዚአብሔርን ሐሳብ ስናነብ የምንረዳበት ብርሃን እግዚአብሔር እየሰጠን ነው። ስለዚህ የዛሬው ትምህርት በጣም እንደሚገባችሁ እርግጠኛ ነኝ። ክብር ለኢየሱስ ይሁን። እንግዲህ ዛሬ ስለ ህይወት ወንዝ ስንማር ባለፈውም እዚህ ፕሮግራም ላይ ከረጅም ጊዜ ጀምሮ ሁል ጊዜ የምናገረው ነገር አለ። እግዚአብሔር በየትኛውም ፍጥረታዊ ነገር ውስጥ መንፈሳዊ መልእክት እግዚአብሔር እንድንጨብጥ ይፈልጋል እና አሁን ስለ ወንዝ ስንነጋገር የምናገረው ወንዝ ያው መንፈሳዊ ወንዝ ነው። መጽሐፍ ቅዱስ ላይ ያለውን ሐሳብ ነው የምንመለከተው። እንግዲህ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ በዓለም ላይ የነበሩ ሰዎች ሁሉ እግዚአብሔር በሰው ውድቀት ምክንያት ሰው የነበረበት ጨለማ ነበር፣ ሰው የነበረበት መቅበዝበዝ ነበር፣ ሰላም ማጣት ነበር እና እግዚአብሔር አምላክ ለሰው ሁሉ ጥያቄ የሆነ ጥያቄን መልሶ ደግሞ ሰውን ማርካት የሚችል ለሰዎች ይዞ የመጣው ነገር አለ። ስለዚህ ኢየሱስ ክርስቶስ ወደ ምድር ሲመጣ የሰው ልጅ በእስራት ውስጥ ነበር፣ ለታሰሩ ነፃነት የሆነ ህይወትን ይዞ መጣ። በጨለማ ለነበሩ ብርሃን የሚያስፈልጋቸው ብርሃን ይዞ መጣ። በእስራት ውስጥ ላሉ መፈታትን ይዞ መጣ። በመቅበዝበዝ ለነበረ ወደ ነፍሳችን እረኛ የምንመለስበት የእረፍት ውሃ ውስጥ የምንገባበት የምናርፍበት ህይወት ይዞ መጣ። ስለዚህ ኢየሱስ ክርስቶስ ወደ ምድር ሲመጣ ይዞ የመጣውን ህይወት ለሰዎች ከማካፈሉ በፊት ምን ማድረግ ነው የጀመረው? አድቨርታይዝ ማድረግ ጀመረ። ኢየሱስ ይዞ የመጣ ህይወት ምን እንደሆነ ወደዚህ ምድር ላይ ይዞ ሲመጣ ያ ህይወት ደግሞ በሰው ውስጥ ምን እንደሚያደርግ ምን እያለ እያስተዋወቀ ነው የመጣው፣ እየተናገረ ነው የመጣው፣ የጮኸ ይናገር የነበረው። ለምን? ለሰዎች ሁሉ የሚያስፈልግ ለሰው ሁሉ መዳን፣ ለሰው ሁሉ ረፍት፣ ለሰው ሁሉ ሰላም የሆነ ነገር ስለሆነ ይዞ የመጣው የህይወት ፓኬጅ ስለነበረ ያን ማስተዋወቅ ነበረ። ስለዚህ ሲመጣ ምናለ፣ እኔ ሰላም እንሰጣችኋለሁ፣ ማንም ወደ እኔ ቢመጣ ማንም በእኔ ቢያምን የህይወት ወንዝ ከውስጡ ይፈልቃል። ማንም እኔ ቢከተል እኔ የምሰጠው ደስታ ልዩ የሆነ ደስታ ነው። ከሰማይ ዘንድ ከእግዚአብሔር ዘንድ ያለውን የህይወት ኳሊቲ ይዞ የመጣውን ነገር እያስተዋወቀ ይናገር ነበር። ቅድም እንደነገርኳችሁ የሰው ልጅ በህይወቱ የሚያስፈልገው በጣም ብዙ ነገር ነበር። ስለዚህ ኢየሱስ ሲመጣ ጴንጤ የሚባል ሃይማኖት ይዤላችሁ መጣዋል አለ፣ ኦርቶዶክስ የሚባል ሃይማኖት ይዤላችሁ መጣዋል አለ፣ ጆባ የሚባል ሃይማኖት ይዤላችሁ መጣዋል አለ። ኢየሱስ ሲመጣ ህይወት ይዤላችሁ መጥተዋል። ክብር ለኢየሱስ ይሁን። አይሰማሜ ናችሁ? ኢየሱስ ነው ይዞ አልመጣ፣ ሃይማኖት ይዞ አልመጣ። ስርዓቶች ይዤላችሁ መጥቻለሁ አላለ፣ ህግ ይዤላችሁ መጥቻለሁ አላለ፣ እንደዚህ አይነት ሪሊጂን ይዤ መጥቻለሁ አላለ። ኢየሱስ ሲመጣ ገምን አለ፣ እኔ ህይወት እንዲሆንላችሁ መጥቻለሁ። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ሲመጣ ይዞ የመጣው ምንድን ነው? ህይወት ነው ይዞ የመጣው። በዚህ ህይወት ውስጥ ደግሞ ማንም ሰው በህይወቱ ጥያቄ ቢኖርበት ከሱ ጥያቄ አልፎ ደግሞ ከሱ የበለጠ ተርፎ ለብዙዎች የሚተርፍ ህይወት ነበርና ምን አለ ሲናገር ኢየሱስ ህይወት ይዤላችሁ መጥቻለሁ። ይሄ ህይወት ደግሞ ለእናንተ አይደለም፣ ነገር ግን ህይወት ደግሞ ምን የሚል ህይወት ነው አለ? ምን የሚል ህይወት ነው? የሚበዛ ህይወት። ኢየሱስ ጌታ። ስለዚህ ኢየሱስ ይዞ የመጣ ህይወት እናንተ ጋር ብቻ ሆኖ እናንተን አርቶ የሚበቃ ሳይሆን ነገር ግን ከእኛም ደግሞ የሚተርፍ ህይወት ነው። ስለዚህ ይህን ነገር ሳስብ አንድ ነገር ነው ካይቴሪያውን ያደረገን፣ ይሄን ህይወት ለመቀበል ይሄን ከእግዚአብሔር ዘንድ ይዞ የመጣውን ህይወት ለመቀበል፣ በዚህ ህይወት ደግሞ ለማረፍ፣ በዚህ ህይወት ለመገለጥ፣ በዚህ ህይወት ለመለስለስ እግዚአብሔር አንድ ነገር ነው ያለው፣ በእኔ የሚያምን ማንም ቢያምን ይሄን ህይወት ሰጠዋለሁ። ይዤ የመጣሁት ህይወት እንጀራ ነው። ይዤ የመጣሁት ህይወት ውሃ ነው፣ የሚጠጣ ውሃ ነው፣ የሚያረካ ነው። ይዤ የመጣሁት ህይወት ሰላም ነው። ይዤ የመጣሁት ህይወት ረፍት ነው። ስለዚህ ማንም ቢያምን አለ ኢየሱስ፣ ማንም በእኔ ቢያምን ይህን ህይወት ይቀበላል። ክራይቴሪያው ከለር የሚጠይቅ ዘር የሚጠይቅ አይደለም፣ ጎሳ የሚጠይቅ አይደለም፣ ጾታ የሚጠይቅ አይደለም። ነገር ግን የሚጠይቀው ነገር ምንድን ነው? ማንም በእኔ ቢያምን ይሄን የህይወት ፓኬጅ መቀበል የሚፈልግ ሰው ክራይቴሪያ ምንድን ነው? በእኔ ማመን። ስለዚህ ያመነው ሰው የተቀበለው ነገር ዛሬ ማሳያችሁ፣ ያመነው ሁሉ የተቀበለው ያ ህይወት በእኛ እንዲገለጥ፣ እኛ እንድንጠቀምበት፣ እኛ እንድናርፍበት፣ እኛ እንድንለወጥበት፣ እኛ እንድናበራበት፣ እኛ እንዲያምርበት። እግዚአብሔር የሰጠን ህይወት ግን የሚሰራው
እናንተ ተጠማችሁ ነው ወለለ በነጻ ህይወት ልግዙ ውሃን ግዙ ከሌላ። ስለዚህ እግዚአብሔር ይሄን ነው ሲሰጥ ለሰው ልጆች በማመን በነጻ አይሰጥ። የሚያረካ ህይወት ነው የሚያሳርፍ ህይወት ነው። የተቀበለው ህይወት ወገኖች ከኛ አልፎ ለሰዎች የሚተርፍ ህይወት ነው። እኛን አርክቶ ሰዎችን የሚያረካ ህይወት ነው። እኛን አሳርፎ ለሰዎችን የሚተርፍ ራስ ነው። ነገር ግን አንድ ነገር ነው እግዚአብሔር ቃል ሲናገር ይሄ የተሰጠን ህይወት በክርስቶስ ወለኛ የመጣው እግዚአብሔር ህይወት መጽሐፍ ሲናገር እንደዚህ አለ። ስለናንተ ቆላሲያስ ምዕራፍ 2 ቁጥር 1 እስከ 3 ስለናንተ በሮሜ 15 ፊቴንም በስጋ ሳላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለ ልታውቁ ወዳለሁ። ልባቸው ቢጸናና በፍቅር ተባብረው በማስተዋል ለሚገኝ ወደ መረዳት ባለጠግነት ሁሉ ሊደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ ምን አረጋለሁ? እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በማን ነው? ተመልከቱ ይሄንን ጳውሎስ የጻፈው በቆላሲያስ ላሉ ክርስቲያኖች ምን አለ? በሎዶቅያስ ላሉት ፊቴን በስጋ ሳላዩት እንዴት ያለ ትልቅ መጋደል እንዳለ ታውቁ ዘንድ ወዳለሁ። ይሄ መጋደል ደግሞ ምንድን አለ? የእግዚአብሔር ምስጢር እንዲያውቁ ነው። እርሱ ክርስቶስ ነው። የእግዚአብሔር ምስጢር እርሱ ክርስቶስ ነው። በእርሱ ውስጥ የጥበብና የእውቀት መዝገብ አለ። ስለዚህ ምንድነው ይሄ እግዚአብሔር ምስጢር? አማኝ ካመነ በኋላ ደግሞ እንዲያውቅ ጳውሎስ እዚህ ጋር ሲጋደል ያውታላችሁ፣ ያስተምራቸዋል፣ ነግሯቸዋል። ስለ ክርስቶስ የተቀበሉት ህይወት እንዳለ፣ የክብር ተስፋ ውስጣቸው እንዳለ ያን ነገር ነግሯቸዋል። ነገር ግን አንድ ነገር ነው፣ ሰው አመነ፣ ያመነው ነገር ግን ውስጡ የተቀበሉን ህይወት ማወቅ ደግሞ ሁለተኛ ነገር። ስለዚህ ምንድነው ጸሎቱ? በእናንተ ውስጥ ያለው እንድታውቁት ክርስቶስን፣ እሱ ውስጥ ያለውን ትሬዥር እንድታውቁ፣ እሱ ውስጥ ያለውን የህይወት ጥራት እንድታውቁ እጸልይላችኋለሁ። ለምንድን ነው እንዲያውቁ የፈለገው? ሮሜ 12 ላይ ፋሲሌት አድርጉልኛል። ሮሜ 16 ቁጥር 25 እንግዲህ እንደ ወንጌል ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመን የተሰወረው አሁን ግን የታየው በነቢያትም በጻፍ የዘላለም እግዚአብሔር እንዳዘዘ ለእምነት መሳዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር ለተገለጠ መጠን ሊያበረታችሁ ለሚችለው ብቻም ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ክብር ይሁን፣ አሜን። ተመልከቱ፣ ብዙ ጊዜ የምለው ቃል በናለዚህ ክፍጋ ጳውሎስ እንግዲህ ደወንጌል ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመናት ተሰውሮ የነበረው አሁን ግን የታየው በነቢያት መጽሐፍ ለዘላለም እግዚአብሔር ለዘላለም እምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር ምን እንዳለ መጠን ምን ሊያደርጋችሁ ለሚችለው? ስለዚህ የሚያበረታችሁ የሚስጥር ምን ላለ መጠን እንደተገለጠ መጠን ሚስጥሩ ማን ነው? የእግዚአብሔርን ሚስጥር እንድታውቁ ትጋደላለሁ አለ ቆላሲያስ። ይሄ የእግዚአብሔር ሚስጥር ደግሞ ሲገለጥ ምን ያደርጋል ማለት ነው? እንደተገለጠ መጠን ሊያበረታ ለሚችለው። ይሄ ከዘላለም ዘመናት በፊት ተሰውሮ የነበረው ክርስቶስ አሁን ግን ምን ብሏል? በነቢያቱ ተነግሮ ነበር፣ በመጽሐፍ ተነግሮ ነበር። አሁን ግን ይሄ ክርስቶስ ተገልጧል። ስለዚህ አሁን መገለጡ ብቻ አለ። ይሄ የተገለጠው ክርስቶስ ለእናንተ እንዲገለጥላችሁ፣ ይሄ የተገለጠው ክርስቶስ ማን እንደሆነ በውስጡ ያለው የህይወት ብቃት፣ የህይወት ችሎታ፣ የህይወት ኳሊቲ እንድታውቁት ለጸሎቴ። ምክንያቱም ዛሬ ሰው አምኖ ካመነ በኋላ ያንን ያክል ህይወት ተቀብሎ ውስጡ ሶሉሽን እያለ ለብዙ ነገር የሚተርፍ ነገር እያለ ሳያውቅ ግን እንኳን መትረፍ አይደለም እሱ ራሱ የሚንከራተት የሆነ ነገር የሚፈልግ የሚጎሳቆል የሆነ ለምንድን ነው? በውስጡ ያለው የክብር ተስፋ ያለው ክርስቶስ ስላላወቀ። ስለዚህ የክብር ተስፋ ያለው ክርስቶስ ካወቀ ግን እሱ ውስጥ ምን አለ? ትሬዥር ነው። ክብር ለኢየሱስ ይሁን። እኔ ውስጥ ብቻ አለ ምክር ውስጥ ብቻ አለ እናንተ ውስጥ የተቀመጠው ይሄ ማን ማለት ክርስቶስ ነው። ይሄ ክርስቶስ ደግሞ በቂ ነው። በህይወታችሁ ላለው ጥያቄ ሁሉ መልስ የሆነ ይዞ የመጣው የሰውን ሰላም የምድርን ሰላም ሳይሆን የመለኮትን ሰላም ነው። ይዞ የመጣው የምድር ደስታ ሳይሆን ዛሬ ታይቶ ነገር የሚጠፋ ሳይሆን የኔ ደስታ ግን ማንም ከእናንተ የማይወስደው ነዋል። ማጣት አይወስደው፣ ችግር አይወስደው፣ ነገሮች ቢቀያየሩ የማይወስደው የሰማይን ደስታ ይዤ መጥቻለሁ። ስለዚህ የሰጠኋችሁ ያ ደስታ እናንተ ውስጥ ነው፣ ያ ሰላም እናንተ ውስጥ ነው። የማይረበሽ ሰላም፣ ነገሮች ሲመጡ ወጀብ ሲመጣ ሁኔታ ሲለዋወጥ የሚያስተኛ ሰላም፣ አሜን፣ የመንግስቱ ሰላም። ስለዚህ የት ነው? በአንተ ውስጥ ነው። ይሄን ባወቀ መጠን ትበረታለህ።
ክርስቶስ ማገረስታ እንደተገለጠ ለመጣ መታረዳ ተበረታለ ንስተ እንደተገለጠ መጣ ሊያበረታ ተጋዱ ይሄዋል ጸሎት ይያሏል አማይ ነው ተሰብስቦ ቸርተካ ፍሩሴ እሱ አይደለም ከዛ ያለፈ ትትጋታለኛል የምደግሞ ለዚህ አይደለም በእናንተ ውስጥ ያለው ይሄን ንስተ እንደታውቁት በእናንተ ውስጥ ያለው እግዚአብሔር ያካፈላችሁ የራስ ህይወት እንድታውቁት ከናንተ አልፎ ለሰው የሚተርፍ ነገር በውስጣችሁ እንዳለ እንድታውቁት የተካፈላችሁ ህይወት እንድታውቁት የመጋደል ይሄ በዘላለም ከዘላለም ዘመናት በፊት ተሰውሮ የነበረ አሁን ግን የተገለጠ ያ ህይወት ሃሌሉያ አሜን ወገኖች ይሄን ማወቅ ነገ ተብቂ እንዲሆን አይሁን ብዬ ብሮሳ ኦልሬዲ ውስጥ ያለው ነገር በማወቅ ማለት ላይሆን ይችላል ሊሆን ይችላል ማለት የምንጠብቀው አይደለም እግዚአብሔር ግን ከሁሉ ጋር አብልጦ ልጁን ሰጠ ይላል ልጁ የሰጠ ሌላውን ማንንም አብልጦ አይሰጠም እግዚአብሔር የሰጣችሁ ነገር እግዚአብሔር የሰጠ ነገር አለ የሚባለው የመጨረሻው ቤስ ነገሩን ሰጥቷል ማን ልጁ አሜን ስለዚህ ያ ልጁ ደግሞ በሱስ ያለ ህይወት ዛሬ በሬውስታለ ስለዚህ ምንድነው ምንም ነገር ውስጥ ሆኖ ዛሬ መባተው አይኖች እንዲከፈቱ እንዳውቀው ጳውሎስ እሱንና የተሰውን ኃይል እንዳውቀው በሞቱ ጋር ደረሰ ምን ያለው ስለዚህ ሁሉ ካላውቀው የሚፈልገው ምንድነው እሱ በሬውስ ያለው እሱ በሁሉ አጣጫ ነገር ሲመጣብኝ በዛ አጣጫ የተመለሰ መልስ አለ በክርስቶስ ሞት ውስጥ መልሶ አለ ሬውስ ላይ ያለው ስለዚህ እንበረከታለሁ ጸልያለሁ ቃሉን ተፈታለሁ ቃሉን እበላለሁ ለዛ ነገር መፍትሄ እኔ ጋር እንዳላቀም አሜን ክብር ለኢየሱስ ይሁን አሜን ለምን የክብር ተስፋ ያለው ክርስቶስ በማዘደው በማዘደው በኔ የምን ተስፋ ያለው የክብር ተስፋ ያለው ክርስቶስ አሜን እንደተገለጠ መጣ ሊያበረታችሁ የሚችል ክርስቶስ አሜን በእውነት በኔ አለ ኢየሱስ ክርስቶስ ጌታ አሜን ስለዚህ አማኝ በዚህ መገለጥ ሲበረታ ማንነቱን ያውቃል በእግዚአብሔር የተቀበለው ንስሐ ያለው ክርስቶስ ምን እንደሆነ ይችላል ምን እንደሆነ በቃት ምን እንደሆነ ሰላሙ ደስታው ቅድም ዘመር ነበር ሰላም አለ ጥግ የሌለው ሰላም ምንም ነገር የማይረብሽው ሰላም አንዱ ቢታቆ እኔ ሰላም እየሰጣችሁ ነው አሜን የኔ ሰላም ዓለም እንዳለው ሰላም በእውነት ግራፍ ሰባት ላይ እሱ ቃል አረጋውና ዮሐንስ 7 ዮሐንስ 7 37 ከባሉን በታላቁ በኋላኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከወዱ ይፈልቃል ብሎ ጮኸ ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለመንፈስ ተናገረ ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበረና ስለዚህ ከህዝቡ አያሌ ሰዎች ይህን ቃል ሲሰሙ ይህ በእውነት ነቢዩ ነው አሉ ሌሎች ይህ ክርስቶስ ነው አሉ ሌሎች ግን ክርስቶስ በእውኑ ከገሊላ ይመጣልን ክርስቶስ ከዳዊት ዘር ዳዊትን ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን አሉ ክብር ለኢየሱስ ይሁን ተመልከቱ ኢየሱስ ከበዓሉ በኋለኛው ቀን ቆመና ምን አለ ማንም በእኔ ያለ ቢሆን ወደ እኔ ይመጣ ወደ እኔ ይምጣና ምን ይበል ይጠጣ ከዛ በኋላ ከብሉይ ኪዳን ቆታለ መጽሐፍ እንዳለ ስለዚህ ሐሳብ መጽሐፍ በሕዝቅኤል ላይ ተናገረው ነገር አለ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ላይ አለ ይሄ ነው ያ ሳንሰላስ የነበረው የሕይወት ምን ማንም ምን ያለ ምን ያለ የተጠማ ተመልከቱ የተጠማ ህይወት ኑሮ በተለያየ ጥማት ውስጥ ያለ ኢየሱስ በመጣ ጊዜ ሰው በጥማት ውስጥ ነበር በህይወቱ እርካታ የለው ብዙ ነገር ይቆፍራል ብዙ ነገር ያደርጋል የውስጥ ጥማት ግን አለ ኢየሱስ መጣና ማንም የተጠማ ቢኖር ለተጠማ ሁሉ መልሶኛ መጥቻለሁ ሃሌሉያ እርካታ ሆኜ መጥቻለሁ ማንም የተጠማ ቢኖር ወደ እኔ ይምጣ ከዛ መጽሐፍ እንዳለ
ስለዚህ ክራይቴሪያው ምንድነው? አሜን። በኔ የሚያምን የህይወት ውሃ ምን? ወንዝ። የህይወት ውሃ ወንዝ ከሆነ ምን ያረጋል? ኦ ክብር ለኢየሱስ ይሁን። አሜን። የሚገርማችሁ የሚያሰብኩኝ ስለ ወንዝ በቃ መንፈሳዊ ነገር ነው። ስለሚገባሉላችሁ ምን ይባባል? ስለዚህ ወንዝ ምንድነው? መጀመሪያ መጽሐፍ ሲናገር አስቀድሞ ፍጥረታዊ ቀጥሮ መንፈሳዊ። መንፈሳዊ ነገር ለመረዳት ፍጥረታዊ ነገር ማወቅ አለብን። ስለዚህ ፍጥረታዊ ወንዝ ምንድነው የሚያደርገው? የሚገርማችሁ ስለ ወንዝ ሰርች ሳደርግ ይሄ ነገር ሳዘጋጅ የመጣልኝ ወንዝ የሚገርመው ጎግል ላይ አባይ ነው። እና ሲ ወንዝ ምንድነው? ዲቴል የሆነ ነገር ስል የሚገርመው the biggest river in the world አፍሪካ ውስጥ አለና ስለራሴ ወንዝ ራሱ አላቀበለም። ለምንድነው? ከሁለት ቦታዎች ነው የሚነሳው። አንደኛው ከኢትዮጵያ የሚነሳው ከጣና የተለያዩ ወንዞች ሄደው የሚገቡበት ወንዝ ጣና ይባላል። ከጣና ሐይቅ ይነሳል። ሁለተኛው ደግሞ ከቪክቶሪያ ታንዛኒያ ውስጥ ከቪክቶሪያ ሐይቅ ነው የሚነሳው። ስለዚህ ሁለቱ ተነስቶ ተያይዞ እና ካርቱም ላይ ይገናኛል። ካርቱም ላይ ሲገናኝ ካርቱም ላይ ተገናኝ ወደ ሱዳን ሲሄድ ኢጂፕሽያን ሪቨር ይባላል። ትልቁ ነው የሚሄደው እና ስለ ወንዙ በጣም የሚገርም ነገር ነው የጻፈው። ለምን መንፈሳዊ ነገር ብዙ ጊዜ በደንብ የሚገባ በፍጥረታዊ ነገር ያ ወንዝ በሚሄድበት ሁሉ የሚገርማችሁ ምን አለ? ላይፍ ሰስቴን ያደርጋል። በዛ ዙሪያ ሰዎች ኑሮ ይመሰርታሉ፣ ይተክላሉ፣ ፍሬ ያበቅላሉ፣ ብዙ ነገር ያደርጉበት። ወንዙ ግን ዝም ብሎ ይሄዳል። እሱ በሄደበት ሁሉ ምን አለ? ላይፍ አለ። ነገር ግብጽ ማለት ምድረ በዳ ነው፣ ግን እግዚአብሔር በምድረ በዳ ወንዞችን ያደርጋል። ክብር ለኢየሱስ። ነገር ግን በዛ በምድረ በዳ ውስጥ ወንዝ ስላለ ምን አለ? ህይወት አለ። በዛ መካከል ሆነ በየንትም እኔ ግብጽ ሄጄ ባላይ ግብጽ የነበራችሁ ሰዎች ብዙ ነገር ያደርጉበታል። አግሪካልቸር ይጠቀሙበታል፣ ያመርቱበታል፣ ውበት ያደርጉታል፣ ያሽከረክሩታል፣ ያዞሩታል። እንደዚሁ ደግሞ ሱዳን ሀገር የነበሩ ሰዎች ስናገር ሰምቻለሁ። ኢትዮጵያ ማ የለ ፍሩት አለ ይባላል። እዛ ይህ በጣም እንደዚ አይነት ነገሮች ነው ሰምቻለሁ። ስለዚህ ምንድነው ያ ወንዝ ስትመለከቱት የሚሰራው ብዙ ነገር ነው። አንድ ቦታ የሚቆም አለ፣ ወንዝ የሚሄድ ነገር ነው። እዚህ ጋር ሀይል አመጥቶ ያልፋል። እዛ ጋር ደግሞ ለአግሪካልቸር ይሆናል። እዛ ጋር ደግሞ ልምላሜ ይሰጣል። ስለዚህ ወንዝ ባለበት ልምላሜ አለ፣ ወንዝ ባለበት ፍሬ አለ፣ ወንዝ ባለበት ህይወት አለ። ኢየሱስ ክርስቶስ ጌታ። ስለዚህ መጽሐፍ ምን አለ? በእኔ የሚያምን ምን ይሆናል? የህይወት ውሃ ወንዝ ከሆኑ ምን ያደርጋል? ይፈልቃል። ስለዚህ የህይወት ውሃ ወንዝ የሚፈልቅበት ይሄ ህይወት ከእግዚአብሔር የተቀበለው ህይወት ልኩ እኛ ጋር ብቻ የሚቀር አይደለም። የእግዚአብሔር ህይወት አንተ ጋር ብቻ አርግቶ አይደለም፣ ከዛ ግን ያለፈ ለብዙ የሚተርፍ ኢየሱስ ጌታ ነው። እግዚአብሔር መንፈሱን ሰፍሮ አይሰጥም። ስለዚህ የሚሰፈር እዚህ ጋር አለቀም ይባላል። እየተሽከረከረ በምትሄድበት ለአንድ ሰው ለሁለት ሰው ለሶስት ሰው እያለ ላፈለቅ አንተ እስከተዘረጋ አንተ እስካወቅ አንተ እስከተገለጠ ድረስ ሰዎችን የሚመግብ ወንዝ ነው። አሜን። የእግዚአብሔር ወንዝ በዮሐንስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ ያቺ ሴት ሲጠይቃት ውሃ ስጭኝ ስላት እንዴት አንተ ጠይቀኛለህ ስትለው ውሃ ስጭኝ የሚልሽን ብታውቅ ኖሮ አንቺ ብታረጊው ነበር፣ ትለምኚው ነበር፣ እሱም የህይወትን ውሃ ይሰጥሽ ነበር። ጌታ ሆይ መቅጃዬ ታል አለችው። አባቶቻችን ደዝግ እንኳ ጠጡ፣ አንተ ምስለኛ ውሃ አየት ነው አለችው። ከዚህ ውሃ የሚጠጣ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም ምን አይልም፣ ለዘላለም አይጠማም። ተመልከቱ፣ ለዘላለም ምን አይልም። ከዛ ምንድን ያላት ከዚህ ውሃ የሚጠጣ ቁጥር 13 ላይ ኢየሱስን መልሶ ከዚህ ውሃ የሚጠጣ ሁሉ ምን ያደርጋል? እሺ፣ ከዛ ቀጥሎ ስናጣ አንብቡላችሁ። እኔ ከምሰጠው ውሃ የሚጠጣ ሁሉ ኢየሱስ ጌታ። ይገርማል። የእግዚአብሔር ነገር እዛ ጋር ብቻ የሚያበቃ አይደለም። ሰውየውን አርግቶ የሚያበቃ አይደለም። እራሱ ሰውየውን ምንጭ ያደርገዋል። አሜን። አራሜን በል። አሜን። ኢየሱስ ጌታ። አሜን። እራሱ ሰውየው ምን ያደርገዋል? እኔ የምሰጠው ውሃ ባህሪው ምንድነው አለ? ሰውየውን ያረካል። መጀመር በጥማት ውስጥ ያለው በረሃብ ውስጥ ያለው ያረካው ያጠግበውና እዛ ጋር ግን አይቆም። ሃሌሉያ! የእግዚአብሔር ኃይለኛ አሜን። ለተከፈቱለት
ላወቁት ልባቸው ይወታቸው ለሰጡት ይሄ ውሃ እዛ ጋር ሊቆም አይደለም ኢየሱስ ክርስቶስ ጌታ ከዛ ማለት ራሱ ደግሞ ምን ይሆናል ምንጭ ይሆናል ማንኛችን ወደ ክርስቶስ ይመጣ እኔ ስመጣ ወይ አገልጋይ ይሁን ለሰዎች ትረብያል ለመርካት ነው የመጣሁት ተነበረብኝ ጥም ከነበረብኝ የህይወት ጥያቄ ረፍት ለማግኘት ነው የመጣሁት አንድ ቀን አስጋር ስመጣ እስቲ አገልጋይ ነው ብያለሁ ነገር ግን ይሄ ውሃ እናንተ አርክቶ አያስቀምጣችሁ እናንተን አርክቶ አያስቀምጥም ወደ እሱ ስመጣ መጀመሪያ እኔን ያረገ ህይወት ወደድኩት ኑሮ ወደድኩት ኢየሱስ ወደድኩት ግን እዛ ጋር ቆምኩም ውሃው ግን ውስጥ ይጠበት ይመጣል ለሰዎች መትረፍ እንዳለም ይገባል የተቀበልኩት ውሃ እኔ ጋ ብቻ የሚበቃ አይደለም ለእኔ ብቻ አይደለም ነገር ግን ፍሎ የሚያደርግ የሚተርፍ እያንዳንዳችሁ የተቀበላችሁት ለእናንተ ብቻ አይደለም ያ ውሃ ያ ህይወት ልኩ ከእናንተ አልፎ ለሰዎችን ማለታ ማሳናት ነው መባረግ ነው መፍታት ነው ለምን ህይወቱ ውስጥ ትልቅ ነገር አለ የእግዚአብሔር ህይወት የተቀበለ የእግዚአብሔር ቃል በራይ 22 አንድ ላይ ፋሲሊቲ አድርግልኛል በአደባባዩን መካከል ከእግዚአብሔርና ከበጉ ዙፋን እየወጣው እንደ ብርሌ የሚያንጸባርቀው የህይወት ወንዝ የህይወት ውሃ ወንዝ አሳየ በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የህይወት ዛፍ ነበረ የዛፉ ቅጠሎች ለህዝብ መፈወሻ ነበሩ ከእንግዲህ ወዲህ መርገብ ከቶ አይሆንም ክብር ለኢየሱስ ክብር ለኢየሱስ ተመልከቱ ይሄን ሐሳብ ስንረዳ የእግዚአብሔር መንፈስ ሐሳብ ስንረዳ እዚህ ጋር ምንድነው በአደባባይ መካከል ከእግዚአብሔርና ከበጉ ዙፋን አሁን ስለ በገር ገብቷል አይደል ከበጉ ዙፋን ምን ይወጣል ለሚለው የሚወጣ እንደ ብርሌ ምን ያለ የሚያንጸባርቅ እንግዲህ ክሪስታል ክሊን ነው የሆነ ውሃ ነው ምንድነው የሚያሳየው እንዳልኳቸው ውሃን ስናነብ ውሃ መጽሐፍ ቅዱስ ውስጥ የሚናገረው ሪፕሬዘንት የሚያደርገው ስለ እግዚአብሔር ይወጥ ስለዚህ ከእግዚአብሔር መቅደስ ሲል ከእግዚአብሔር ዙፋን ሲል ባይብላችን ላይ ተፈጥሯዊ ዙፋን አለ ለሚመስል ከእግዚአብሔር ህይወት ከእግዚአብሔር ልውና ከእግዚአብሔር ልብስና ከእግዚአብሔር ማህረግ ውስጥ የሚወጣ ምን አለ መንፈሳዊ ውሃ አለ ክብር ለኢየሱስ የበጉ ዙፋን ሲባል የሆነ በግ አለ በጉ ማን ክርስቶስ ስለዚህ ከዛ ዙፋን የሚወጣ ምንድን ነው ውሃው ምንድነው ክሪስታል ክሊነር የእግዚአብሔር የህይወት ጥራት ነው የሚያሳይ በጣም የጠራ ውሃ የትኛውን ነገር ማሳየት የሚችል ውሃ ከበጉ ዙፋን ይወጣል ከዛ በኋላ ያ ዙፋን ያ ውሃ በሚሄድበት ቦታ ሁሉ በዳርና በዳር 12 ዛፎች አሉ ይላል ወንዙ ከማለፉ የተነሳ እነዛ ዛፎች ምን ያደርጋሉ ፍሬን ይሰጣሉ የዛፉም ቅጠሎች ለምን ይሆናሉ መፈወሻ ነበሩ ከእንግዲህ ወዲህ ምን አይሆንም መርገም አይሆንም የእግዚአብሔር ህይወት የእግዚአብሔር ወንዝ በእኛ ህይወት ውስጥ እንዳለ ስናውቅ እኔ ውስጥ ይሄ ቦታ እኔ ይሄ ውስጥ ይሄ ወንዝ አለ ወገኖች ያለው እግዚአብሔር ዛሬ አማኙ ያመነው አማኝ የተቀበለው ህይወት ይቀበል ዛሬ ሶሉሽን መፍትሄ ፍለጋ የተለያየ ነገር ፍለጋ የምንሄድባቸው ነገሮች ውስጣችን መርሳቸው እንዳሉ ብናውቅ ቆሮንቶስ ላይ ጳውሎስ እንደዚህ ያላቸዋል እናንተ እንዴት ወደ ዓለም ለመፍትሄ ትሄዳላችሁ እናንተ መካከል መፍትሄ ጠፋ ወይ እናንተ መካከል እንደሌለው እንዴት ወደ አላመኑ ሰዎች አማኞች ሄደው መፍትሄ ፍለጋ ይፈልጋሉ የእግዚአብሔር ህይወት እያለ የእግዚአብሔር ጥበብ እያለ የእግዚአብሔር ፍርድ እያለ መፍትሄ ፍለጋ ሰው ወደ ነገር የሚሄደው ምንድን ነው እሱ ጋር ያለው ነገር ካለማወቅ የተነሳ ነው ስለዚህ እናንተ እኮ በዓለም እንኳን እንድንፈርድ አታውቁ ምን አላቸው ጳውሎስ እኛ ጋር እኮ እግዚአብሔር ነው ያለው የእሱን ህይወት የተቀበል ነው እንዴት ያላመኑ ሰዎች ጋር ለመፍትሄ ትሄዳላችሁ ናቸዋል ስለዚህ ዛሬ ውስጣችን ያለውን ህይወት የአብን ህይወት ካለማወቅ የተነሳ ውስጣችን ያለውን ክርስቶስን ካለማወቅ የተነሳ
የሆነ ነገር ሲመጣ ወዲያው ተስፋ በቃ ይህ ነገር እንደሆነ እዚህ ጋር ተዘግቷል የተዘግቷል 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 ተስፋ ቆርጠን እንቀመጣለን። በውስጣችን ግን የክብር ተስፋ ነው። አሜን። ስለዚህ ምንም ነገር ቢሆን ተስፋ የማይቆረጥበት የክብር ተስፋ ይዘን ተስፋ አልቆርጥ። የሚታየው ሁኔታና ነገር የተዘጋ ቢሆን የጨለመ ቢሆን ነገር ግን ብርሃን የሆነ ክርስቶስ ደግሞ በእኔ አለ። አሜን። በየትኛውም ሲቹዌሽን በቃ የማይተቆረጠ የማይአለን የማይአልችልም የማይ ኢምፖሲብል የሚባል ወር እሱ ልጅ ላይ የሌለ ሁሉን የሚችል ኤልሻዳይ እግዚአብሔር በውስጥ አለ። አሜን። ክብር ለኢየሱስ ይሁን። ስለዚህ በቃል አይቻልም ማለት ለምን? ኤልሻዳይ እኔ ውስጥ አለ። ሁሉን ቻይ እግዚአብሔር እኔ ውስጥ አለ። አብርሃም አብርሃም እኔ አምላክ እግዚአብሔር ኤልሻዳይ ነኝ። አሜን። የቤቱ ፊት ወደ ምስራቅ ይመለከት ነበርና ውሃውን ከቤቱ ቀኝ ወገን በታች ለመሰዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ። በስተውጭ ባለው መንገድ ወደ ምስራቅ ወደሚመለከት በስተውጭ ወዳለው በር አዞረኝ። እነሆም ውሃው በቀኝ ወገን ይፈስስ ነበር። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ። ኢየሱስ ክርስቶስ በመጽሐፍ ላይ እንደተጻፈ ኢየሱስ ኮት የሚያደርገው ከተማ በመጽሐፍ የተጻፈው ስለሱ ምን ያደርጋል? ፍልፍል ያደርጋል። እየፈሰመ ነበር። ስለዚህ ጋር መጣ ደግሞ በመጽሐፍ የተጻፈ አሁን ስለ ወንዝ ሲናገር ኮት ያደርገው ከዚህ ላይ አሁን ያን ወንዝ ሲናገር እዚህ ክርስቶስ ተመረከተ። እንግዲህ ይሄ ወንዝ የክርስቶስን ህይወት የሚያሳይ የእግዚአብሔር መንፈስ የህይወት ልክ የሚያሳይ ነገር ነውና ምናለ ወደ መቅደሱ አወጣኛል። ከዛ ወደ ውሃ ወጣ ነበር። ያ ውሃ መጀመሪያ እስከምን ድረስ ነበር ይላል? እስከ ቁርጭምጭት ነበር ይላል መጽሐፍ ቅዱስ። ይወላችሁ የተቀበልነው ህይወት ምናለው ልክ አለ። ኢየሱስ ክርስቶስ ወደ እኛ ሲመጣ መጀመሪያ ህይወት ወረደ አይደል? ዮሐንስ 10:10 ላይ እኔ ህይወት እንዲወርላችሁ ከዛ ምን እንዲላችሁ ምን እንዲ እንዲበዛ። ስለዚህ ማንም ጌታ ሲቀበል መጀመሪያ ምን አግኝቷል? ይሄ ህይወት ግን ምን አደረገ ማለት የመብዛት አቅም አለ ተመልከቱ። ስለዚህ ተቀብያለሁ ክርስቶስ ይወጥሩኝ። ያ ህይወት ግን ምን ያለ ነው? እየበዛ ሰላሙ እየበዛ ራሱ እየበዛ ጽድቁ እየበዛ ደስታው እየበዛ ተዘሎ መቀበጡ እየበዛ ቅድስናው እየበዛ ጽድቁ እየበዛ ምን ይሄ ህይወት። ስለዚህ ለማን
ቸርችም ከዛ በኋላ መስከ ምን ደረሰ? እስከ ጉልበት ደረሰ። ከዛ ደግሞ ምን ሆነ? እስከ ወገብ። ከወገብ ቀጥሎ ምን ሆነ? ክብር ለኢየሱስ ይሁን። ሙሉ ሰው የታሪክ መንገድ እንደነጋት ብርሃን ነው። ሙሉ ቀን እስከው ምን ያርጋል? ይጨምራል። ይሄ ወደ እዚህ ድረስ ነው። ከዛ ጉልበት ድረስ ነው። ነገር ግን ምን ነው ልኩ መጽሐፍ ላይ ስትሉ ሁሉ ወይ ሙሉ ሰው ወደ መሆን እንዲደርሱ ክብር ለኢየሱስ ይሁን። ክርስቶስን እንድንመስል ግቡ ደስቲኒው መጨረሻው የዚህ ህይወት ምንድነው? በእኛ ውስጥ የጀመረው የፈለቀው ህይወት ምንድነው? የሚበዛ ህይወት፣ የሚጨምር ህይወት። ከቁርጭምጭሚት እስከ ጉልበት፣ ከጉልበት እስከ ወገብ፣ ከዛ በኋላ እኔ የሚባል ሰው አይታይም። እኔ እንደዚህ ነኝ፣ እኔ ምናምን፣ እኔ የሚባል ነገር የለም። የሚታየው ማን? ክርስቶስ። መጨረሻ ላይ ማንም ሊሻገር ማችል ነበር። ወገብ ድረስ ነበረ የሰየው ማለት ጠፍቶ የሚታየው ማ ይሄ ህይወት በእኛ ልክ ሲጨምር እኛ ተፋና ክራይስት በእኛ ይታያል። አሜን። የሱ ፍቅር በእኛ ይታያል። የሱ ቅድስና በእኛ መከራ ይሆናል። የኛ ጽድቅ ይዋጥና የእግዚአብሔር ጽድቅ በእኛ መከራ ይሆናል። ክብር ለኢየሱስ ይሁን። ይሄ ማንም ሰው በራሱ የሚያመጣው አይደለም። ምንድነው ዘመረ? ማንም ሊሻገረው የማይችል ሰው ሊሻገረው፣ አዳም ሊሻገረው፣ አዳም ሊታይበት የማይችል የእግዚአብሔር ህይወት የሚውጥበት የእግዚአብሔር ህይወት የሚወርስበት የህይወት ልክ። ስለዚህ የህይወት ልክ ነው እዚጋ ምናስ የምናየው። እሺ እርሱም እንደዚህ አለ። እርሱም እንዲህ አለ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባ ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩም ወደ ረከሰ ውሃ በገባ ጊዜ ውሃው ይፈወሳል። ኢየሱስ ጌታ። ይሄ ውሃ ምን ያደርጋል? ወደ ምስራቅ ምድር ይወጣል፣ ወደ አረባ ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩም ወደ ረከሰ ውሃ በገባ ጊዜ ውሃው ምን ያደርጋል? ይፈውሳል። ይሄ ውሃ ምን የሚል ውሃ ነው ማለት ነው? የሚፈውስ ውሃ። ስለዚህ ውሃው ሲንቀሳቀስ ውሃው በሚሄድበት ስፍራ ሁሉ የረከሰ ምን የሚያደርግ ነው? የሚቀድስ ውሃ። ይሄ እግዚአብሔር ህይወት በየትኛው እርኩስ የሆነ ህይወት አንግሊን የሆነ ህይወት ለሚመላለስ ሰው ምን የሚያደርግ ነው? የሚቀድስ ውሃ ነው። ይሄ ውሃ ምን የሚያደርግ ነው? ባህሩ ንጹህ የሚያደርግ ነው። ባህር ማለት መጽሐፍ ሲናገር ባህር ህዝብ ነው። ራእይ የምትመለከቱ ባህር ህዝብ ነው የናገረው። ስለዚህ ወደ ህዝብ ይገባል፣ ወደ ሰዎች ይገባል። ይሄ እግዚአብሔር ህይወት ወደ ሰው ህይወት ሲገባ ምን ያደርጋል? ይቀድሳል። ሰዎች ይለውጣል። ሰዎች ማንነታቸው የነበርንበትን ነገር ድሮ ያለ ነገር የእግዚአብሔር ቃል ሲናገር እግዚአብሔር መንፈስ ታጥባችሁ ተቀድሳችኋል። የእግዚአብሔር መንፈስ በሰው ውስጥ መስራት ሲጀምር ያደርጋል ሰዎችን ማጥረብ ይችላል። ድሮ ከነበረን አስተሳሰብ፣ ድሮ ከነበረን አኗኗር፣ ድሮ ከነበረን አመለካከት ከምናደርጋቸው እርኩስ ነገሮች መቀደስ የሚችለው የሰው ውሳኔ የሰው ጥረት አይደለም። ይሄ ውሃ በህይወቱ እየበዛ ሲመጣ፣ ይሄ ውሃ በህይወታችን እየተንቀሳቀሰ ሲመጣ የረከሰ ነገር ምን ያደርገው? ይቀድስ። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በህይወት ይኖራል። ክብር ለኢየሱስ ይሁን። አይገርምም? ሕያው ነፍስ ያለው ተንቀሳቃሽ ሁሉ ምኑ በመጣበት? ወንዙ በመጣበት በምን ይኖራል? በህይወት ይኖራል። ስለዚህ ይሄ ወንዝ ምን ነው? ባህር ይወዳልባችሁ ቅድም ይሄ ፍጥረታዊ ወንዝ እንኳን እሱ በሄደበት ሁላ ምን ያደርጋል? ላይፍ ሰስቴን ያደርጋል። አባይ በሄደበት እንኳን ለሰው ለስጋዊ ሰው ስጋዊ ብሎ ለማን ለመኖር ህይወትን ይሰጣል፣ ህሉና ይሰጣል። ለዚህ ነው አባይ ከተገደበ ህልላችን ነው የነገር ከሆነ እንሞታለን። ያም ሰው ለምን የሚኖሩ እዛ ነገር ላይ ነው። ስለዚህ ያ ነገር ምንድነው? ህይወታቸው ነው፣ ህልውናቸው። ለምን ወንዙ ይሄ ወንዝ ክብር ለኢየሱስ ይሁን። አሁን የምናወራው መንፈሳዊ ወንዝ ደግሞ እሱ ህልውና ነው። ኢየሱስ ጌታ ልንገራችሁ ወገኖች፣ ነታችሁ ስሙ። እናንተ ውስጥ ነው ወንዙ አለ ኢየሱስ። ይሄ ወንዝ ከውስጥ ይፈልቃል አለ። ስለዚህ ወንዙ በሄደበት ማለት አንተ በስራቤት ህይወት አለ ማለት ነው። አንተ በምትሄድበት ቦታ ሁሉ ህይወት ተሸክመ ነው የምትሄድ። አሁን ስትከፍት ህይወት ነው የሚወጣው። የጣድቃት የህይወት ምንጭ ይላል። ዝም አትበል፣ ህይወትን ተቀብለሃል። አንተን የሚያረካ አንተን የሚያረሰርስ ስትከፍት ደግሞ በአንተ ንግግር በአንተ ቃል ህይወት የሚሰጥ አብ ከአንተ ውስጥ የሚያወጣው ህይወት አለ። አሜን። ቢያምን በኔ የህይወት ውሃ ወንዝ ከሁሉ ይፈልቃል። ወንዙ የሄደበት ሁሉ ላይፍ አለ። ኢየሱስ ጌታ ነው። ወንድሜ እህቴ፣ አንቺ በሄድክበት አንተ በሄድክበት ሁሉ ላይፍ አለ። ታምናላችሁ? እናንተ ውስጥ ያለው ክርስቶስ ለእናንተ ብቻ አይደለም። በምትሄዱበት ቦታ ሁሉ ግራ ለተጋባ ለተጨነቀ መፍትሄ ላጣ ይዘ የምትንቀሳቀሰው ወንዝ ነው። አሜን። ኢየሱስ ጌታ ነው። ምንም ያደርግ በሄደበት ሁሉ ላይፍ የሚሰጥ አሜን። ህልው
የወንዝ ባሪሱ ወንዝ በሚልበት ሁሉ አለብናም አሜን ክብር ለኢየሱስ አሜን እደረኩ ተሰበርኩ እንዲያልኩ ተወለኩ አሰራ ወንዙ ባለበት ለምናም አሜን ወንዙ ባለበት ፍሬያ አሜን ክብር ለኢየሱስ አሜን ወገኖቹ ይሄ ወንዝ እንደው የሚሄድበት መንገዱና ዛፍ ዛፍ ደግሞ ፍሬያ ነው ክርስቶስ በእኛ ውስጥ ያው ሲሆን ለወታችን የመንፈስ ፍሬ ነው አሜን የመንፈስ ፍሬ ፍቅር ሰላም ደስታ ቸርነት በጎነት ቅድስና ራስን መዘን እነዚህ የመንፈስ ፍሬዎች ናቸው አሜን መንፈሳዊ ነገር በጣም ደስ ብሎ እዚጋ ፍሬ ሲወደው የመንፈስ ፍሬ ነው ማለት ስለዚህ ኮንሱ ተነሳ ማፍራት ይችላል ራስን መዘን አሜን በውስጤ ካለ ወንዝ ተነሳ ቅድስና ጸድቅ አሜን ስለዚህ ወንዙ ባለበት ማለት ነው ዛፎች አለ ህይወት አለ ፍሬ አለ አሜን ፍቅር ባንተ መታየት ይጀምራል አሜን ለምን ከወንዙ ተነሳ የመንፈስ ፍሬ ባንተ ይታያል አሜን ወንዙ ባለበት ሁሉ ፍሬ የሚሰጥ ዛፍ ይሆናል አሜን ይህም ውሃ በዚያ ስለደረሰ አሶች እጅግ ይበዛሉ የባሮን ውሃ ይፈወሳል ወንዙም በሚመጣበት ያለው ሁሉ በህይወት ይኖራል ክብር ለኢየሱስ ይሄ ወንዝ በሚሄድበት ቦታ ደግሞ ምኖች ይበዛሉ አሳዎች ይበዛሉ ክብር ለኢየሱስ አሁን አሳ አሳ አይደለም እንግዲህ ሁሉ ነገር በምድር የምታረቀው በመንፈስ ኢየሱስ ጌታ ኢየሱስ ጴጥሮስ እንደናለው አሳ አጥማጅ ሳይሆን መናጥማጅ አረጋለው ስለዚህ ነፍሳት ምንድናቸው አሳ ናቸው ወንዙ ባለበት ነፍሳት መዳን ይጀምራል ወንዙ በሚሄድበት ወንዙ ሕያው ነው ክርስቶስ በማዕከላችን ሕያው ነው ሲንቀሳቀስ ምን ይሆናል ነፍሳት በቸርች ይበዛል መዳን የሚጀምር ሰዎች መዳን ይጀምራል ሰዎች መንፈስ ይጀምራል ለምን በአንተ ውስጥ ወንዙ ሕያው ያሉ ፍቅር ያሉ ቅድስና ያሉ ልዩ ሰላም ያሉ ልዩ ረፍት ያሉ ወንዙ ሲመጣ ወንዙ በሚሄድበት ሁሉ ማለት አሳ ይበዛል ነፍሳት ማለት አጥማጆች በዚያ ይቆማሉ ከአይን ጋር ይጀምሩ እስከ አይን እግላም ድረስ መዘርጊያዋል ኢየሱስ ጌታ ምኖች ይቆማሉ ስለዚህ ኢየሱስ ጴጥሮስ ምን አለ ምን አጥማጅ አረጋለ ሰዎችን ክብር ለኢየሱስ ይሁን ስለዚህ ወንዙ ሲበዛ ወንዙ ይሄው ሲሆን ወንዙ ሲቀሳቀስ ቸርቹስ አጥማጆች ይበዛሉ አሜን ኢየሱስ ጌታ አሜን ኢየሱስ ጌታ በዚህ ጋር በሆነ በመንፈስ ከስራቦታ ያጠመዱ ከፍስ ከላይ ያጠመዱ ይወጡ አጥማዶች ይነሳል ወንዙ በህይወታቸው ሕያው የሆነ ሰዎች ዝም ማለት አይችሉም ወንዙ ሕያው የሆነ በህይወታቸው ሰዎች ውጡ ባካችሁ መስክሩ ባካችሁ አይባሉ ወንዙ በነሱ ሕያው ስለሆነ ሁሉ ጊዜ ላይፍ የሆነ ነገር ስላላቸው የህይወቱ ውሃ ወንዝ ስለሆነ ሕይወታቸው ሊቀየር ስለሆነ ፍስክሩ ሰው ለጌታ አሉ ወደዛ ሲሄዱ ሰው ለጌታ አሉ በትምህርት ቤት ሲሄዱ ምን አለ አጥማጅ ናቸው አሜን ወንዙ ሲሆን አጥማጅ ነው አሜን ምንም ያረጉ ሰው የሚያጠምቁ ለክርስቶስ ለመንግስቱ ለዘላለም ሕይወት ሰዎች ለዚያ ይቀሳቀሳሉ የነፍሳት ጥማት ውስጣቸው ይገባል እነሱ ጋር ያለ ሰላም እና ደስታ ረፍት ሰዎች ጋር ይሆን ይህን ሰው ሰላም ይህን ደስታ የለቀፍ ሰዎች እንዳያገኙት ስለሚፈልጉ ምን ያለ በቃ ወጥታ ቤት አጋጣል እውነቴ ነው ብላቸው ክርስትና ሰው ውስጥ ነው ላይፍ ሲሆን አንድ ምልክቱ ምንድ ነው ሰማን ነው በቀለይ ስለጌታ ብናገር ነፍሳት ባል ሰዎች እንደነገር ወደ ሲውት ባመጣ እንደዚህ አይነት ነገር ሰው ውስጥ እንደተማረከቱት ክርስቶስ በሱ እንብሏል ሕያው ነው ወንዙ የተከሳከሰ ነው ትክክለኛ የእግዚአብሔር ሐሳብና አጀንዳ ውስጥ ነው ስለዚህ ይሄን ስንመረከት ምን አደርጋለን የእግዚአብሔር ወንዝ ወስዳችሁ ሲፈስ አጥማጆች ቆም ጀምራለሁ ለክርስቶስ አሳዎች ነፍሳቶች ማጥማት ነው የጀመረው አሶችም እንደታላቁ ባህር አሶች በየወገናቸው እጅግ ይበዛሉ አረቡና አቋሪው ውሃ ግን ጨው እንደሆነ ይሆናል እንጂ አይፈወስም በወንዙም አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል ቅጠሉም አይረግፍም ፍሬውም አይጎልም ውሃውም ከመቅደስ ይወጣል ሃሌሉያ በየወሩ ሁሉ የፍሬ በኩል ያገኛል ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል ኢየሱስ ጌታ ውሃው ከየት ነው የሚወጣው ከየት ነው እናንተ ምኖች ናችሁ የእግዚአብሔር ቤተ መቅደስ ስለዚህ ውሃው ከየት ነው የሚወጣው ከእኛ ነው የሚወጣው በአዲስ ኪዳን አሁን ስለ ቤተ መቅደስ ሲል እናንተ እግዚአብሔር ምኖች ናችሁ ላል ቤተ መቅደስ ስለዚህ ውሃው ከየት ነው የሚወጣው ከመቅደሱ ይወጣል ውሃው ከመቅደሱ ይወጣል
እንደሆነ እንደሚኖርባችሁ እግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ነው። ስለዚህ ምን አለ? ከዚህ መቅደስ የሚወጣው ውሃ ካንቺ መቅደስ የሚወጣው ውሃ ካንተ መቅደስ የሚወጣው ውሃው ከመቅደሱ ይወጣል። ከዛ በኋላ ምን ያደርጋል? ይፈውሳል። ከኛ መቅደስ የሚወጣው ከኛ ህይወት የሚወጣው ክርስቶስ ሃሌሉያ አሜን። ምን ያደርጋል? ለምን እኔ ውስጥ ያለው ህይወት ለማለፍ የህይወት ኃይል ነው።
ኢየሱስ በማት የህይወት ኃይል ተገለጠና ስለዚህ ኢየሱስ ያለው ኃይል በተከመባ ለምን የሚያበረታ ኃይል ጉልበት የሚሰጥ ኃይል ስለዚህ የተከበሩት ነው ወገኖች እንዳውቀው ይሄን ክርስቶስን እንዳውቀ ሌሎችን እንተርፍ ይሄን ህይወት እሺ የሚያበራ ህይወት ሻይን የሚያደርግ ህይወት እንድንሆን እግዚአብሔር ይሄን ህይወት ሰጥቶኝ ብርሃንሽ መጥቶልሻል ከብዬ ተነሽና አብሪ አትጎሳቆይ አትጨነቅ ሁሉ ጊዜ ፊትሽ ላይ ብራይት የሆነ ነገር ሻይን የምታደርጊበት ነገር መጥቶልሻልና ተነሽና አብሪው ተብዬ ነገር ግን እኔ ውስጥ ያለው ህይወት ካለማወቅ የተነሳ ወገኖች ለምን እናልከው? ይሄ ነው ሐሳብ ለቀበል ካተ? እነሳይ ዘበቀም ዝላል እኔ የህይወት ውሃ ምንጭ ተታጥቷል። ውሃ ማጣለቅም የማይችል ጉድጓዶችን ቆፍራችኋል አላቸው እስራኤል። የሚገርማቸው እስራኤል እግዚአብሔርን ትተው እሱ ምንድነው የህይወት ውሃ ምንጭ ነው ትተው አይደል ጣዖት ምናምን ያን የመሰለ ህይወት እግዚአብሔር ሰጥቶ አሁን ሲያመልኩ መጣና ምናቸው እኔ የህይወት ውሃ ትታችሁ ውሃ ማጠራቅም የማይችሉ አላቸው ጉድጓዶች ሰላም ሊሰጧችሁ የማይችሉ ሊያሳርፏችሁ የማይችሉ ጉድጓዶች ነበራችሁ ቆፍራችሁ። ዛሬ ወገኖቼ እስራኤል ሲታማ ለኔ ብለ ለእኔ ብለ ስማ ዛሬም ሰው ይሄ የህይወት ምንጭ ትቶ ሰው ለእግዚአብሔር ዛሬ ማቴሪያሊዝም ማቴሪያል መውደድ ላይፋችን ነገራችን የሚገርመው ግን የትኛውም ማቴሪያል ጋር በተሰሩ ይህን ይወትቶ ከሆነ ያሰብ ልክ እስራኤል እንደተባለ እኔ እንትታችሁ ወር ጠራቅን የማይችሉ ሰላም መስጠት የማይችሉ ራሱ መስጠት የማይችሉ ማሳረፍ የማርካት የማይችል ነገር ላይ ነው ህይወትን መሰረት ከዋል ናናሚ ላይደርግ የህይወትን ውሃዝ የተቀበልከው ነገር ምንም እንዳያሰሩ ዊዛውት ማቴሪያል ማርካት ይችላሉ። በነፃ ገንዘባችሁ ላይ ሰቀሰ ኑና ከኔ በነፃ ምንበሩ ግዙ ገንዘብ ህይወት ላይ ገንዘባችሁ አትመዝ ለምትመዝናላችሁ። ስለዚህ ላይ የሆኑ ነገር እግዚአብሔር ሰላም ደስታ ረፍ በረከት አይነ ነገር በገንዘብ በጉልበት በምናገር በእግዚአብሔር በነፃ እግዚአብሔር በነሳው ነው ሰው በነሳው የሚገኘው ነገር ፍቶ የሚያረከው ነገር ደስ ያገኝበት ይፈልጋል። እስራኤል ቆፈራን ጉድጓድ ነው ልጅ እዚህ ጋር የህይወት ዋንጭ ይያል እኔ ትተው እዚህ ጋር ግን የሆነ ነገር ታወሰተው ምሩ ያናውቁ ምገርማችሁ ለበነሳ ነው የሚሰጠው ታውት መሳለ ያስፈልጋል ይሰውለታ ነው ነገር አለ እግዚአብሔር ግን ነውና በነሳ ሳትደግ እኔ በማወቅ ረፍታለሁ አሜን። ሳትደግሞ እግዚአብሔር እኔ በማወቅ ረፍታለሁ ረፍሽ እኔ አምላክ ነው ምንበብ አሜን ወቁ። ስለዚህ እግዚአብሔር ወገኖች ምንጭ አድርጓችሁ አሜን። ኢሳይያስ ላይ አንድ ቃል አነበራችሁ ሳለ ፈጽሚያም ኢሳይያስ 12:3 ውሃውንም ከመላእክት ምንጮች በደስታ ተቀበላችሁ። ክብር ለኢየሱስ አሜን። ተመልከቱ ውሃውንም ከመላእክት ምንጮች ኢየሱስ ምን አረጋሽላችሁ አላችሁ እዚህ እ እኔ ከምሰጣው የሚጠጣ ምን ይሆናል አይጠማም ከዛስ የህይወት ውሃ ምንጭ ከሆኑ ምን ያደርጋል ይፈልቃል። ተመልከቱ እግዚአብሔር አምላክ በክርስቶስ ሲያደረ አሁን መንፈሳዊ ነገር ስትመለከቱ መንፈሳዊ ነገር በአዲስ ኪዳን ላይ ይሄን ውሃ እንዳየ ነው ኢየሱስ አለ እኔ እሰጣለሁ ውሃ አለ ኢየሱስ መጥቶ ምንም እንደሚሰጥ ነገር በፍጥነት ያደረሰው አልሰጠም። ግን ምንድነው ቃሉ ነው የነገራቸው መንፈሳዊ ነገር እንዲበሉት የተናገረው ቃሉ ነው እንዲጠጡ የተናገረው ቃሉ ነው የሱ ነገር። ስለዚህ ማለ ኑና እኔ ብታሙ አለ እናንተ ምን ቻረጋችሁ አለ ከዛ ወዲያ ነው መስራት ውሃንም
ከመዳይት ምንጭ በደስታ ምታረጋለህ? እስቲ እኔ ምንጭ ነኝ ታውቃለህ? እኔ ምንጭ ነኝ። ወሳጁ ወናጁ አለሰ እኔ ምንጭ ነኝ። ክብር ለኢየሱስ ይሁን። ስለዚህ ይሄ ምንጭ ምን ይቀዳበታል? መዳይት ምንጭ እ? የመዳይት ምን? ምንጭ ውሃ ከየት ይቀዳላችሁ? ከመዳይት ነው እንጂ ምንጮቹ ብዙ ውሃው ግን አለ። አሜን። እግዚአብሔር የሚቀዳባቸው ምንጮች ብዙ ናቸው። አሜን። ውሃው ግን አንድ ነው። አሜን። ክብር ለኢየሱስ ይሁን። አሜን። ስለዚህ እናንተ የመዳይት ምንጮች ናችሁ። ኢየሱስ ጌታ ነው። ከመዳይት ምንጮች ምን ይቀዳል? ውሃ። ከመዳይት ምንጮች ምን ይቀዳል? ውሃ። ስለዚህ አሁን በግዚአብሔር ታላ ይባል ማሚ የሚቀዳው ከማን ነው? ከኔና ከእናንተ የሚቀዳው አለ። አሜን። ከዛ በደስታ ከመዳይት ምንጮች ምን ትላላችሁ? ውሃን ትቀዳላችሁ። ሰዎች ከእናንተ በደስታ ክርስቶስን ይቀዳል። አሜን። ከእናንተ ክርስቶስ ሰላምን ይቀዳል። አሜን። ከእናንተ ደስታን ይቀዳል።